ኮሎኔል ማማ ዱምቢያ ትላንት እሁድ የሀገራቸውን ባንዲራ ለብሰው በቴሌቪዥን ሲናገሩ የሀገሪቱ መንግስትና ተቋማቱ መፍረሳቸውን አውጀዋል። የጦር አባላት ሁሉ ከህዝቡ ጋር ቁሙ ሲሉም ዱምቢያ ጥሪ አሰምተዋል። የፖለቲካን ህይወት የግል ጉዳይ ማድረግ አበቃ ይላሉ ኮሎኔል ዱምቢያ። ፖለቲካን ከእንግዲህ ለህዝብ እንጂ ለአንድ ሰው አንሰጥም፣ ነገሩን ማዳን የወታደር ተግባር ነው ብለዋል። የሚመሩትን የወታደሮች ቡድን የብሔራዊ ሰልፍና የልማት ኮሚቴ ብለው የሰየሙት ኮሎኔል ዱምቢያ ለእርምጃው የገፋቸው የመንግስቱ አስተዳደር ብልሹነት እንደሆነ ተናግረዋል። ሲኤንአርዲ በሚል ምህጻር የሚጠራው የዱምቢያ ወታደራዊ ደርግ ትላንት ማምሻውን ባወጣው መግለጫ ሁሉም ሀገረ ገዢዎች መሻራቸውንና በወታደራዊ አስተዳዳሪዎች መተካታቸውን አውጆ ተሰናባች ሚኒስትሮች ሁሉ ዛሬ ፓርላማ ውስጥ ለስብሰባ እንዲገኙ አስገዳጅ ጥሪ አስተላልፈዋል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት መፈንቅለ መንግስቱን እንደሚያወግዝ ትላንት አስታውቋል። ከህገ መንግስቱ ውጪ የሆኑ እርምጃዎች ሁሉ የጊኒን ሰላም፣ መረጋጋትና ብልጽግና የሚሸረሽር ሲሆን ጊኒ ለብሔራዊ አንድነት በምታደርገው ጉዞ ለማገዝ ዩናይትድ ስቴትስ እና ሌሎችም ዓለም አቀፍ አጋሮች ይቸገራሉ ብሏል የውጭ ጉዳይ መስሪያ ቤቱ መግለጫ። ጊኒ ሙሉ አቅሟን መጠቀም ወደሚያስችላት ሰላማዊና ዲሞክራሲያዊ መንገድ ወደሚወስድ ቅሬታዎችን በዘላቂነትና በግልጽ ለመፍታት የብሔራዊ ምክክር ሂደት እንዲጀመር ዩናይትድ ስቴትስ ጥሪ እንደምታደርግ የውጭ ጉዳይ መስሪያ ቤቱ አስታውቋል። ጊኒ ውስጥ የተፈጠረውን አለመረጋጋት ሌሎችም ዓለም አቀፍ ቡድኖች ማውገዛቸው ተዘግቧል። የቀድሞ የሊቢያ መሪ መሐመድ ጋዳፊ ልጅ የነበሩት ሳዲ ጋዳፊ ከነበሩበት እስር ቤት መለቀቃቸውን የአገሪቱ የፍትህ ሚኒስትር አስታወቀ። እንደ አውሮፓ አቆጣጠር በ2011 በተነሳ ህዝባዊ ተቃውሞ የተገደሉት የአምባገነኑ የሊቢያ መሪ ልጅ የነበሩት ሳዲ ጋዳፊ ከእስር እንደተፈቱ ወዲያውኑ ወደ ቱርክ እንዲሄዱ መደረጋቸውም ተመልክቷል። በእስር ላይ የነበሩት የቀድሞ የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ በጤንነት ምክንያት ከእስር መፈታታቸውን የመንግስት ቃል አቀባይ ጽህፈት ቤት ትላንት እሁድ በሰጠው መግለጫ አስታውቋል። የቀድሞ ፕሬዝደንት ከሙስና ጋር ተያይዞ በቀረበባቸው ክስ ፍርድ ቤቱን ተዳፍረዋል በሚል 15 ወራት ተፈርዶባቸው ወደ እስር ቤት መግባታቸው የሚታወቅ ሲሆን ከእስራት የመለቀቃቸው ዜና የመጣው 2 ወር ከታሰሩ በኋላ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። በአፍጋኒስታን ሰሜናዊ የአገሪቱ ግዛት በተቃዋሚዎች ስር የነበረችውን የታንጂር ሸለቆን መቆጣጠሩን ታሊባን ዛሬ ባወጣው መግለጫ አስታወቀ። የታሊባን ቃል አቀባይ ዛቢሁላ ሙሐጂድ ዛሬ ባወጡት መግለጫ እንዳስታወቁት ይህ ድል በመላው አገሪቱ ያለው ጦርነት አብቅቶ ወደ ብልጽግናና ወደ ነጻነት የመሸጋገርን ጎዳና ይከፍታል ብለዋል። ይሁን እንጂ በአህመድ ማሱድ የሚመሩት የተቃዋሚዎቹ ኃይል ግን በፌስቡክ በሰጡት ምላሽ የታሊባንን መግለጫ አስተባብለዋል። ታሊባን ፓንጃሽርን ተቆጣጥሮ ያለው ማለቱ ሐሰት ነው፣ የተቃዋሚ ኃይል አሁንም ሁሉንም የስትራቴጂ ቦታዎች እንደተቆጣጠረ ነው ሲሉም አስረድተዋል። በሌላም በኩል የዋይት ሃውስ ከፍተኛ ባለስልጣናት አገራቸው ዩናይትድ ስቴትስ አፍጋኒስታን ውስጥ ትታቸው የወጣቸውን ቀሪዎቹን አሜሪካውያን እንደምታስወጣ ቃል ገብተዋል። የሪፐብሊካን ፓርቲ ቁልፍ የውጭ ጉዳይ ግንኙነት ህግ አውጪ ሮን ክሌን ለሲኤንኤን የዜና ጣቢያ በሰጡት ቃል ዩናይትድ ስቴትስ ለሁለት አስርት ዓመታት የአልቃይዳና ታሊባንን ስትዋጋ ከቆየችበት ከአፍጋኒስታን ከሳምንታት በፊት ብትወጣም ወደ 100 የሚጠጉ አሜሪካውያን በዚያ እንዳሉ እንደሚያምኑ ተናግረዋል። መውጣት እስከፈለጉም ድረስ እነሱን የምናወጣበትን መንገድ እንፈልጋለን ሲሉ ክሌን አክለው ተናግረዋል። በዩናይትድ ስቴትስ ፍሎሪዳ ግዛት ውስጥ የቀድሞ ባህር ወለድ ኮማንዶ አባል የነበረና ሙሉ የጦር ልብስ የለበሰ አንድ ሰው ትናንት እሁድ አንዲት እናትንና በእጇ የታቀፈችውን የ3 ዓመት ህፃን ልጅ ጨምሮ 4 ሰዎች ላይ በመተኮስ መግደሉ ታውቋል። ታጣቂው ከፖሊሶች ጋር የተኩስ ልውውጥ ካደረገ በኋላ እጅ መስጠቱ የተገለጸ ሲሆን የአእምሮ መታወክ ችግር ያለበት መሆኑን መረጃዎች መጠቆማቸው ተመልክቷል። በመጨረሻም የኮቪድ-19 ዜና። የዩናይትድ ስቴትስ የበሽታ መከላከልና መቆጣጠሪያ ተቋም ሲዲሲ አርብ ዕለት ባወጣው ሪፖርት ኮሮና ቫይረስ በህፃናትና ታዳጊዎች ላይ አስከፊ የሆነ ህመም ያመጣል ሲል አስታወቀ።
ካለፈው ሰኔ ወር ማገባደጃ እስከ ነሐሴ አጋማሽ ድረስ በተዛማችነቱ አስጊ የሆነው ዴልታ የተሰኘው ቫይረስ ስርጭት መጨመሩንና በዚህ ምክንያት ሆስፒታል የሚገቡ ሕፃናትና ታዳጊዎች ቁጥር በአምስት እጥፍ ማደጉንም አስታውቋል። በተጨማሪም በዩናይትድ ስቴትስ ለታዳጊዎች የኮቪድ-19 ክትባት መጀመሩን ተከትሎ በተሰራው ጥናት ያልተከተቡ ታዳጊዎች በቫይረሱ የመያዛቸው መጠን በአስር እጥፍ አይሎ መገኘቱ ተጠቁሟል። የዓለም ጤና ድርጅት ዋና ዲሬክተር ኮቪድን ለመከላከል ከሚደረገው ፍልሚያ ገና ብዙ ይቀራዋል ሲሉ ዛሬ ሰኞ በሰጡት መግለጫ አስታወቁ። የዓለም ጤና ድርጅቱ ዲሬክተር ዶክተር ቴድሮስ አድሃኖም የደቡብ እስያ ሀገሮች ኔፓል ላይ ለሚያደርጉት የዓለም ጤና ድርጅት ስብሰባ ከሮም ባስተላለፉት መልእክታቸው የወረርሽኙ ተሞክሮ እንደሚያሳየው የትኛውም አገር ቢሆን ትኩረቱን ከኮቪድ ላይ ሊያነሳ አይችልም። ችላ ማለት በራሱ የቫይረሱ ያህል አደገኝነት ይኖረዋል። በንቃት መከታተላችንን መቀጠል ይኖርብናል በማለት አሳስበዋል። ወረርሽኙ አሁን ባለበት መጠን ዳግመኛ እንዳይመጣ ማድረግ ይኖርብናል ያሉት ዲሬክተሩ ከአንድ እስከ 2 ከመቶ ድረስ ብቻ ነዋሪዎቻቸውን ያስከተቡ አገሮች መኖራቸውን ጠቅሰው እንዲህ ያለ አድሎ ዳግመኛ መፍቀድ አይኖርብንም ብለዋል። ከተናጥል የተኩስ አቁም ውሳኔ ወዲህ የኢትዮጵያ መንግስት ወደ ትግራይ ክልል ከ500 በላይ የጭነት ተሽከርካሪዎች ምግብና ምግብ ነክ ያልሆኑ የእርዳታ ቁሳቁሶች መላኩን የሰላም ሚኒስቴር አስታውቋል። የእርዳታው እንቅስቃሴ እንዳይፋጠን እንቅፋት የፈጠረው ህወሓት ነው ብሏል። ሚኒስትሩ ከበባ ውስጥ መሆኑን የሚናገረው ህወሓት በበኩሉ የትግራይ ህዝብ የእርዳታ እህል እንዳያገኝ መንግስት ነው እንቅፋት የፈጠረው ይላል። በሌላ በኩል አንዳንድ መንግስታዊ ያልሆኑ ድርጅቶች መንግስት በአሸባሪነት ለሰየመው ኃይል የጦር መሳሪያ ሲያቀብሉ መያዛቸውን የሰላም ሚኒስቴር ባወጣው መግለጫ አስታውቋል። መለስካቸው አምሃ ዝርዝሩን ከአዲስ አበባ እንደሚከተለው ያሰማናል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ዛሬ በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ በአንዳንድ ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ድርጅቶች ሰሞኑን በተደጋጋሚ እንደሚገለጸው የእርዳታ ቁሳቁስ ጭነው ትናንትናና ከትናንት ወዲያ ትግራይ የገቡት 152 መኪናዎች ብቻ ሳይሆኑ ከተኩስ አቁሙ ወዲህ ወደ ትግራይ የገቡት ከ500 መኪናዎች በላይ ናቸው ብለዋል። ሚኒስትሯ እንዳብራሩት የእርዳታ ቁሳቁሶችን ወደ ትግራይ ሲገቡ የቆዩት በየብስ ብቻ ሳይሆን በአየር ጭምር እንደሆነም ተናግረዋል። እስካሁን ባለው ወደ 528 የሚሆኑ መኪኖች እርዳታ የጫኑ ምግብ ነክ የሆኑ ምግብ ነክ ያልሆኑ እርዳታዎችን የጫኑ መኪኖች ትግራይ ተጓጉዟል። መቼ? ከሰኔ 14 በኋላ ባለው የተኩስ አቁም ውሳኔውን ያደረግነው ሰኔ 14 ነው። ከዛ በኋላ ባለው ጊዜ ቀደም ሲል የነበረው ስቶክ አለ። በተጨማሪነት ደግሞ ወደ 528 ገደማ የሚሆኑ መኪኖች እዛ ደርሰዋል ማለት ነው። ከ14000 ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን ቁሳቁሶችን የያዙ ናቸው። ከ4000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችም እንደዚሁ ትራንስፖርት ተደርገዋል። እዚህ ውስጥ መድኃኒቶችንም ጨምሮ ሌሎች የንጽህና መሰል ጉዳዮችንም ያካተተ ነው። ሚኒስትሯ አክለውም መንግስት የትግራይ ህዝብ ማግኘት የሚገባውን መሰረታዊና ሰብአዊ አገልግሎት ለማሟላትና ኃላፊነቱንም ለመወጣት የሄደበት ርቀት በየትኛውም መመዘኛ የሚያስመሰግነው እንጂ የሚያስወቅሰው አይደለም ብለዋል። ይሁንና አሸባሪ ነው ያሉት ህወሓት በተቃራኒው የእርዳታው ስራ እንዳይፋጥንና እንዳይሳለጥ ወሳኙን ሚና ተጫውተዋል ሲሉ ከሰዋል። የለየናቸው የሰብአዊ እርዳታ ማድረሻ ኮሪደሮች በተገቢው አገልግሎት እንዳይሰጡ መንግስት የወሰደውን የተኩስ አቁም ውሳኔ በቲፒኤልኤፍ በኩል አላማውን እንዳያሳካ የማድረግ ስራ በተግባር በተጨባጭ አማራ ክልልና አፋር ክልልን በመውረር አሳይቷል ማለት ነው። ይሄ ማድረሻ ኮሪደሮች የጠበቡ እንዲሆኑ አድርጓል። በአማራ በኩል አለ ያልነውን አማራጭ መጠቀም እንዳይቻል ሆኗል። በአፋር በኩል የነበረው አማራጭ ችግር እየገጠመው እንደሰማችሁት ከ200 በላይ ንጹሐን ዜጎች በአፋር በኩል በአማራ በኩልም በርካታ ዜጎች ጉዳት እንዲደርስባቸው ሆኗል። ቲፒኤልኤፍ በከፈተው ጦርነት ስንጀምርም ተገደን የገባንበት የህልውና ዘመቻ ነው። ሁላችሁም እንደምታውቁት ለሰላም ያለንን ዝግጁነት ለማሳየት ባደረግነው ጥረትም በቲፒኤልኤፍ በኩል ተቀባይነት ሳያገኝ ቀርቶ ይልቁኑ እነዚህ ክልሎች ላይ የሚገኙ ህዝቦችን ለሞት ለመፈናቀል የዳረገ ሁኔታ ተከስቷል።
በየብስ መተላለፊያ ሆናሉ ተብለው ከተመረጡት መካከል በአፋር ክልል በኩል ያለውን መተላለፊያ ያጋጠሙትን ችግሮችም ዘርዝረዋል። የአፋር ሩትን ተከትሎ በየጊዜው የሚፈጸሙ ትንኮሳዎች እህል ለማድረስ ይንቀሳቀሱ የነበሩ የትራንስፖርት አገልግሎቶች ሚናቸውን እንዳይወጡ እንዲስተጓጎል ለቀናት እዛው ሰመራ ላይ እንዲቆዩ አስገዳጅ የሆነ ሁኔታ ተፈጥሯል ማለት ነው። ይሄም ሆኖ ይሄንን ሂደት በተቻለ መጠን ለማሳለጥ ከክልል አመራሮች ጋር ከህብረተሰቡ ጋር ሆነን በርካታ ስራዎችን ስንሰራ ቆይተናል። ቀድም እንደጠቀስኩት በተለይም የመጣ ትንኮሳ ጥቃት የሚፈጸምባቸው ቦታዎች ላይ አንዳንድ ጊዜ መተላለፊያ መንገዶቹ ራሳቸው ላይ የሚፈጸም ጥቃት ስለሆነ ሾፌሮች ስጋት እየገባቸው አንሄድም የሚሉበት ተጨባጭ ሁኔታ አጋጥሟል። በሌላ መንገድ ደግሞ በቲፒኤልኤፍ የተባረሩ ሾፌሮችም አሉ ማለት ነው። ታማኝ ሾፌሮችን እየፈለገ ነው። ይግቡ ይውጡም ይላል። 13 ገደማ ሾፌሮች ካሁን ቀደም ውጡ ተብለው እንዲወጡ ተደርገዋል። በተቃራኒው አንዳንድ መንግስታትና የእርዳታ ድርጅቶች የኢትዮጵያ መንግስት እርዳታው በተሎ እንዳይጓዝና እንዳስቸኳይነቱ ለህዝቡ እንዳይደርስ እንቅፋት ይፈጥራል ሲሉ ይከሳሉ። መንግስት በአሸባሪነት የተሰየመው የህወሓት ቃል አቀባይ እንደሆኑ የሚነገርላቸው አቶ ጌታቸው ረዳም መንግስት ትግራይን ለቆ የወጣው ጉሮሯችንን ለማነቅ ነው ሲሉ መደመጣቸው አይዘነጋም። ወይዘሮ ሙፈሪያት በዚህ መግለጫቸው እንዳሉት በዚህ ረገድ ለፍርድ የሚያስቸግር ጉዳይ እንደሌለ ይጠቁማሉ። መንግስት በተግባር እያደረገ የሚገኘው የሚታይ ነው። በእርሳቸው አገላለጽ የህወሓትና የአንዳንድ መንግስታዊ ያልሆኑ ድርጅቶች የተግባር ህብረትም በማስረጃ የተረጋገጠ ነው ሲሉ ይዘረዝራሉ። ከየብስ አማራጭ አኳያ ትንሽ ረዘም ያሉ ሂደቶች ነበሩት። በእንደዚህ አይነት አስቸጋሪ ጊዜ ሰብአዊ አገልግሎትም የሀገር ደህንነትም እኩል ሚዛን አላቸው። ሴኩሪቲ ኮምፕሮማይዝ ልናደርግ አንችልም። እንደሰማችሁትም ተጨባጭ ማስረጃዎችንም አግኝተናል። ካሁን ቀደም አንዳንድ መንግስታዊ ያልሆኑ ድርጅቶች ከዓላማቸው ውጪ ለአሸባሪው ኃይል መሳሪያ ሲያቀብሉ፣ መድኃኒት ሲያቀብሉ፣ ምግብ ዳይቨርት ሲያደርጉ አግኝተናል። ይሄ አሉባልታ አይደለም፣ ወሬ አይደለም። ተነጋግረናል፣ ተደጋጋሚ ማስጠንቀቂያ ሰጥተናል። ይሄ አይፈቀድም፣ አይፈቀድም። ይሄ ስለማይፈቀድ ጠንከር ያለ ፍተሻ እናደርጋለን። ሚስጥር አይደለም ማለት ነው። እነዚህ በስም ያልጠቀሷቸውና ከዓላማቸው ውጭ ሲንቀሳቀሱ ተገኙ ባሏቸው ድርጅቶችም መንግስት እርምጃ እንደወሰደ ሚኒስትሯ ገልጸዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ የትግራይ ክልል ህጋዊ መንግስት መሆኑን የሚናገረው በህወሓት የሚመራው አካል በኢትዮጵያ ፌዴራል መንግስት ላይ ጫና እንዲደረግ የሚጠይቅ ደብዳቤ ለ55 የተለያዩ ሀገራትና ተቋማት ጽፏል። ኃይሎቹ በአማራና አፋር ክልሎች የሚያደርጉትን የድል ግስጋሴ መቀጠላቸውን የጠቀሰው ይሄው አካል ዘላቂ መፍትሄ የሚመጣው ግን በድርድር ላይ በተመሰረተ ተኩስ አቁም መሆኑን አመልክቷል። ለዚህም ሀገራቱ በኢትዮጵያ ፌዴራል መንግስት ላይ ጫናና ግፊት እንዲያደርጉ በደብዳቤው ጠይቋል። የመቀሌው ዘጋቢያችን ሙልጌታ አጽባሃ ደብዳቤውን በተመለከተ ያጠናቀረውን ዘገባ እንደሚከተለው እናቀርበዋለን። አሁንም የትግራይ ክልል ፕሬዝዳንት መሆናቸውን በሚናገሩት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተፈረመው ደብዳቤ ለ55 አገራትና ዓለም አቀፍ ተቋማት የተላከ ነው። ደብዳቤው በትግራይ ተጀመረ ያለው ጦርነት በህዝቡ እንዲሁም በንብረት ላይ ያደረሰውን ጉዳት ይዘረዝራል። ቀውሱ በሰላማዊ መንገድ እንዲቆም ከመጀመሪያውም ፍላጎት እንደነበራቸው የሚገልጸው በዶክተር ደብረጽዮን የተፈረመው ደብዳቤ አሁንም በመርህ ደረጃ ችግሩ በሰላማዊ መንገድ እንዲፈታ የክልሉ አቋም መሆኑን አስታውቋል። ኃይሎቻችን በአፋርና አማራ ክልሎች የሚያደርጉትን የድል ግስጋሴ የቀጠሉ ቢሆንም ዘላቂ መፍትሄ የሚመጣው ግን በድርድር ላይ በተመሰረተ የተኩስ አቁም መሆኑን በጥብቅ እናምናለን በማለትም ይቀጥላል ደብዳቤው። እናም ደብዳቤው የተላከላቸው ሀገራትና ተቋማት የኢትዮጵያ ፌዴራል መንግስት የሰላም አማራጭ እንዲቀበል ጫና እንዲያደርጉ ጥሪ አቅርቧል። የኢትዮጵያ መንግስት በበኩሉ በተደጋጋሚ ባወጣቸው መግለጫዎች ህወሓትን በጠባጫሪነትና በጦረኝነት ወንጅሏል። ለዚህ በማሳያነት የሚጠቅሰው ደግሞ ባለፈው ሰኔ ከታወጀው የተናጥል የተኩስ አቁም በኋላ ህወሓት ያደረገውን እንቅስቃሴ ነው። ህወሓት የተኩስ አቁሙን አጋጣሚ ለሰላምና ለክልሉ አርሶ አደሮች የእርሻ ጊዜ እንዲውል ከማድረግ ይልቅ ጦርነቱን ወደ አፋርና አማራ ክልሎች ማስፋፋቱን ፌዴራል መንግስቱ ይገልጻል። የአማራና የአፋር ክልል መንግስታት
በበኩላቸው መንግስት ካወጀው የተናጠል የተኩስ አቁም በኋላ በተደጋጋሚ ባወጧቸው መግለጫዎች በህዋት ወረራ እንደተፈጸመባቸው በጦርነቱ ውስጥ ምንም ተሳትፎ የሌላቸው ሰላማዊ ሰዎች ላይ ከፍተኛ ጥቃት መድረሱን በዝርዝር ሲያስረዱ ቆይተዋል። በተጨማሪም ዘረፋና ንብረት መውደም አሸባሪ ሲሉ በጠሩት ህዋት እንደተፈጸመባቸው ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል ለ55 ሀገራት በጻፉትና በድርድር ላይ የተመሰረተ የተኩስ አቁም እንዲደረግ በሚጠይቀው በዚህ ደብዳቤ የኢትዮጵያ መንግስት የተናጠል ተኩስ አቁም ቢያውጅም በተግባር ሲታይ ግን ችግሮችን በሰላም ለመፍታት ፍላጎት የለውም ብለዋል። ለዚህ እንደ ምክንያትነት በደብዳቤው ላይ ከተጠቀሱት ጉዳዮች አንዱም ለትግራይ ህዝብ የሰብአዊ እርዳታ እንዳይደርሰው ከበባ ውስጥ እንዲገባ ተደርጓል የሚል ነው። ቀውሱ በሰላማዊ መንገድ እንዲቋጭ ሁሉም የሰብአዊ ድጋፍ ሰጪ ተቋማት ለትግራይ ክልል እርዳታ ማቅረብ እንዲችሉ የሚያስችል ያልተገደበ ተደራሽነት እንዲኖራቸውና በክልሉ ይገኛሉ ያሏቸው የኤርትራና የአማራ ኃይሎችም እንዲወጡና ዓለም አቀፍ ማህበረሰብ የሚመራው ወደ ተኩስ አቁም የሚወስድ ሁሉን አቀፍ ውይይትና ድርድር እንዲካሄድም ጥሪ አቅርበዋል። በሌላ በኩል በሰኔ ወር የታወጀው የተናጠል የተኩስ አቁም የመጨረሻ እድል እንደነበር የሚገልጹት የፌደራል መንግስቱ ባለስልጣናት ቀጣዩ ሂደት በህዋት ላይ የማያዳግም ሲሉ የገለጹትን እርምጃ መውሰድ መሆኑንም እየተናገሩ ይገኛሉ። ለተለያዩ አገራትና ተቋማት የተጻፈውን ደብዳቤ በተመለከተ እስካሁን ከኢትዮጵያ መንግስት የተሰጠ ቀጥተኛ ምላሽ የለም። በተለያዩ ግንባሮች በተካሄዱ ውጊያዎች በሺዎች የሚቆጠሩ የህወሓት ተዋጊዎችን እንደደመሰሰ የኢትዮጵያ መከላከያ ሰራዊት አስታወቀ። የሰራዊቱ የመከላከያ ግንባታ ስራዎች አስተባባሪ ሌተናል ጀነራል ባጫ ደበሌ ለጋዜጠኞች በሰጡት መግለጫ ሰራዊቱ በአራት አርሚ ተደራጅቶ ጥቃት ለመፈጸም ሞክሯል ባሉት የህወሓት ኃይል ላይ ድል መቀዳጀቱን ገልጸዋል። መስፍን አራጌ ዝርዝሩን ያሰማናል። የትግራይ ክልል መንግስት እንደሆነ የሚገልጸው ህወሓት መራሹ አካል በአማራና አፋር ክልሎች የሚያደርገውን የደልግ ስጋሴ መቀጠሉን ጠቅሶ ዘላቂ መፍትሄ ግን እንዲመጣ በድርድር ላይ የተመሰረተ የተኩስ አቁም ስምምነት እንዲፈጸም የሚጠይቅ ደብዳቤ ለተለያዩ አገራት ልኳል። ከቀናት በፊት ለጋዜጠኞች መግለጫ የሰጡት የኢትዮጵያ መከላከያ ሰራዊት የመከላከያ ግንባታ ስራዎች አስተባባሪ ሌተናል ጄኔራል ባጫ ደበሬ በበኩላቸው መንግስት ወታደራዊ ድል አስመዝግቧል ሲሉ ነበር የተናገሩት። ህወሓት መንግስት ያወጀውን የተናጠል ተኩስ አቁም ስምምነት ባለመቀበል ከተለያዩ የትግራይ ክልል ሰራዊት በማሰባሰብ የአማራንና የአፋር ክልሎችን ወሯል። ወታደራዊ ስልጠና ያልወሰዱና እድሜያቸው ለውትድርና ያልደረሱ ህጻናትን ጭምር በውጊያ ላይ አሳትፏል ሲሉ ይከሳሉ ጄኔራሉ። ጁንታው ኢትዮጵያን የመበተን ዓላማ አድርጎ እንቅስቃሴ ከጀመረ በኋላ በአስር ሺዎች የሚቆጠሩ የትግራይ ወታቶችን በማሰለፍ በአራት አርሚ ራሱን በማደራጀት በአማራ ክልል አካባቢ የሚያደርገውን ወረራ ቀጥሎበት ይገኛል። ጄኔራሉ በአራት አርሚ ተደራጅቶ ክልል ውስጥ ወረራ ፈጽሟል ያሉት ኃይል ከፍተኛ ኪሳራ እንደደረሰበት ነው በመግለጫቸው ያስታወቁት። አርሚ አንድ በሶስት ኮሮች በዘጠኝ ክፍለ ጦሮች የተከፋፈለ መሆኑን የሚያመለክቱት ጄኔራሉ በእነዚህ ስር ህወሓት ያሰለፋቸው ተዋጊዎች ቁጥር ከፍተኛ እንደነበር አመልክተዋል። እነዚህ ክፍለ ጦሮች ወታደራዊ ልምድ ባላቸው ሰዎች ሲመዘን የሰው ኃይሉ ከፍተኛ ይሆናል። እነዚህ ክፍለ ጦሮች ሙሉ በሙሉ ተደምሰዋል። በዚህ ጦርነት በሺዎች የሚቆጠሩ የህወሓት ተዋጊዎች እንደተገደሉ፣ እንደቆሰሉና እንደተማረኩ በጋዜጣዊ መግለጫቸው አስታውቀዋል። ኪሳራቸው ዘግናኝ ነው። ከፍተኛ የሆነ የትግራይ ወጣት ነው እያለቀ ያለው። ግን ደግሞ የእነዚህን የአሸባሪዎች ድርጊትና የአሸባሪነት ባህሪያቸውና ተግባራቸው ኢትዮጵያ ህዝብ በሙሉ በተለይም የትግራይ ህዝብ ማወቅ ስላለበት መግለጽ የግድ ይሆናል። በዚህ መሰረት የተገደሉት 5600 በላይ ናቸው። የቆሰሉት ከ2300 በላይ ናቸው። እነዚህ የቆሰሉት ቆስሏል ብለናል እንጂ በጀግናው የአየር ኃይላችን ቁስለኛ የሚያሰባስቡበት አካባቢ በተደረገ የአየር ጥቃት እነዚህም ህይወታቸው ሊያልፍ እንደሚችል እርግጠኞች ነን። ይሄኛውን አጣርተን ወደፊት የምንገልጽ ይሆናል። የተማረኩት 2000 ናቸው። የተቀሩት እግሬ አውጪ በማለት ስልጠናም ስለሌላቸው በፍላጎትም እየተዋጉ ባለመሆኑ ወደ መጡበት በመበታተን ተመልሰዋል። ጁንታው በዚህ አካባቢ ወደ ውጪ ወደ ሱዳን የማስወጫ መንገድን ሙሉ በሙሉ ተዘግቶበታል።
የህዋት ተዋጊዎች ከመከላከያ ሰራዊቱ ጋር በሚያደርጉት ጦርነት ብቻ አይደለም የሞቱ ያሉት ባይ ናቸው ጄኔራሉ። በዚህ አከባቢ በተደረጉ ጦርነቶች በጣም አስቀያሚ የሆኑ ኢሰባዊ ድርጊቶችንና የጁንታውን የአሸባሪነት ተግባርም ለማየት ችለናል። እያንዳንዱ የትግራይ ወጣት በተደረጉ ጦርነቶች ብቻ አይደለም ህይወቱን እየከፈለ እየገበረ ያለው። በጋሸና ግንባር ተሰልፏል ባሉት አርሚ 2 ላይ መከላከያ ሰራዊት ተመሳሳይ ድል ማስመዝገቡን ጄኔራል ባጫ ገልጸዋል። ይሄ ኃይል ከክምር ድንጋይ ጀምሮ ደብረዘቢት፣ ኮኪት እና እስከ ጋሸና ባሉት አካባቢዎች ከፍላቂት ወደ ጋሸና እየፈረጠጠ ይገኛል። በዚህ አካባቢ በተደረጉት ውጊያዎች ይሄ ኃይል ያሰለፈው አንድ ኮር ሁለቱ ክፍለ ጦሮች ተደምስሰውበታል። ከነዚህ ክፍለ ጦሮች ከተደመሰሱት አሁንም የሰው ኃይሉ 4100 በላይ ተገሎበታል። የቆሰለ 2300 በላይ ይሆናል። የተቀረው ተበታትነው ወደ መጡበት በግልም በቡድንም ጦርነቱን መሸከም ባለመቻላቸው እየፈረጠቱ ይገኛሉ። ጄኔራሉ የውጭ ኃይል ታክሎበታል ያሉትና ጎንደርን ለመቆጣጠር የተደረገውን ሙከራ ሰራዊቱ ማክሸፉን ጠቅሰዋል። ይሄ ኃይል በምዕራብ ኢትዮጵያ በቤኒሻንጉል በኩል ታላቁን የህዳሴ ግድብ ለማሰናከልም ሁለት ተደጋጋሚ ሙከራዎች በማድረግ በመጀመሪያው 500 አካባቢ የሚደርስ የሰው ኃይል ሲመጣ 190 ተገለውበት ወደ ነበረበት ሲመለስ፣ በሚቀጥለውም እንደዚህ 200 አካባቢ ሲመጣ ከዚህ ውስጥ ወደ 60 የሚደርስ የሰው ኃይል ተመትቶበት ወደ መጣበት ወደ ሱዳን ተመልሰዋል። በእነዚህ አካባቢዎች የጁንታው ሙከራ ከውጭም ከውስጥም ውጊያውን በማቀናጀት የውጭ ቅጥረኞችንም በመጠቀም ኢትዮጵያን ለመበተን ሲደረግ የነበረው ሙከራ አልተሳካም፣ ከሽፏል። ጦርነቱ ቀጣይ ነው። በሌላ በኩል በወሎ ግንባር በተውለደሬ ወደ ሀይቅ ከተማ ለመግባት ወታደራዊ ጥቃት ሰንዝሯል ባሉት የህወሀት ኃይል ላይ ድል መቀዳጀታቸውን በአካባቢው የሚገኘው የ121ኛ ኮር አዛዥ ብርጋዴር ጄኔራል ሻምበል ፈረደ በአካባቢው ለተገኙት የጋዜጠኞች ልኡካን ገልጸዋል። ለአንድ ሶስት ወር የሚሆን ያለማቋረጥ አንድ ቀንም ረፍት የሌለው በርካታ ውጊያዎች እየተካሄዱ ነው የቆዩት። ሰሞኑን ደግሞ በቅርብ ጊዜ ከኒኒበር ጀምሮ ወደ ታች በዚህ በቀይ በኩል ድረስ ከፍተኛ ውጊያ እየተደረገ ነው የነበረው። ጠላት በተለያዩ አቅጣጫዎች በርካታ ሙከራዎች አድርጎ በከፍተኛ ሁኔታ እየተመታ እስከ ትናንትና ድረስ የተለያዩ ክፍሎችን እየቀያየረ በማምጣት ክፍሎቹን ሞካክሮ ከዛ በላይ መሄድ የማይችልበት ደረጃ ደርሶ አሁን በተጨባጭ ወደኋላ እየሸሸና እየፈረጠጠ ነው የሚገኘው። ኃይላችንም እየተከተለና እያሰሰ እየመታው ነው ያለ። በጋሸናና ስሪንቃ አካባቢዎች ቁጥራቸው የበዛ ብርጌዶችንና ሰራዊት ደምስሰናል ሲሉ የፌዴራሉ መንግስት በሽብርተኝነት በፈረጀውና ህወሀት የሚመራው ራሱን የትግራይ ኃይሎች እያለ የሚጠራው አካል ቃል አቀባይ ከሁለት ሳምንታት በፊት በሰጡት ጋዜጣዊ መግለጫ ተናግረው ነበር። የህወሀት ስራ አስፈጻሚና የትግራይ ማዕከላዊ እዝ የሚሉት አካል አባል ጌታቸው ረዳ ሰራዊታቸው ትርጉም ያለው ድል እንዳስመዘገበና ከሌሎች አጋሮቻቸው ጋር በአሸናፊነት እየገሰገሱ መሆናቸውን እንዲሁም ፖለቲካዊ ስኬት እንደተጎናጸፉ በቅርቡ መናገራቸው ይታወሳል። የተባበሩት መንግስታት የጸጥታ ጥበቃ ምክር ቤት በወዲያኛው ሳምንት መጨረሻ በኢትዮጵያ ጉዳይ ላይ ሲመክር ሁሉም ወገኖች ተኩስ ወደ ማቆም ድርድር በአፋጣኝ እንዲገቡ አሳስቦ ነበር። ለአሜሪካ ድምጽ ሬዲዮ መስፍና። የኢትዮጵያ ሃይማኖት ተቋማት ህብረት ኢትዮጵያ አሁን ካለችበት ችግር ለመውጣት ያስችላታል በሚል ያወጁትን የአምስት ቀናት የጳጉሜ ወር ጾምና ጸሎት ተከትሎ ዘጋቢያችን አስቴር ምስጋናው በባህር ዳር ከተማ ተዘዋውራ የተወሰኑ ሰዎችን አነጋግራለች። በተከታዩ ዘገባ ትዳስሰዋለች። በኢትዮጵያ ኦርቶዶክስ ተዋህዶ የፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተ ክርስቲያን ቅጥር ግቢ ውስጥ ያገኘኋቸው መጋቤ ትህትና ይላቅ ተገኘ በህብረቱ የተላለፈውን ትእዛዝ እየፈጸሙ እንደሆነ ተናግረዋል። በመጽሐፍ ቅዱስም እንደምናየው የነነዌ ሰዎች በሀገራቸው ላይ መዓት በመጣ ጊዜ ሶስት ቀን ሙሉ ከንጉስ ጀምሮ እስከ ተራው ሰው በጾም በጸሎት በሱባኤ እግዚአብሔርን ለመኑ። እግዚአብሔርም ደግሞ ጸሎታቸውን ልመናቸውን ሰምቶ ከዚህ አድነዋል። አገራችን ኢትዮጵያ ከተደቀነባት ከመጣባት መከራ ትድን ዘንድ መከራውንም እንዲያው እግዚአብሔር በእውነት ይበቃል ብሎ ይህን የመከራ ጊዜ ስለመረጣቸው ሰዎች ያሳጥርልን ዘንድ ይሄ አዋጅ ታውጇል። ስለዚህ ይህንን በደስታ ተቀብለን አሁን ሁላችንም በያለንበት እግዚአብሔርን እየለመን ነው። አሁን እኔ ዛሬ የምታየኝ አሁን በዚህ ሰዓት ያገኘሽን ቤተክርስቲያን ውስጥ ነው። ይሄ የመጣውም ጦርነት ክፉም ስለሆነ በዚያ በኩልም የሚሞተው በዚህ በኩልም የሚሞተው ሁሉም የአንድ ሀገር ዜጋ በመሆኑ ቀጥሎም ደግሞ ከጦርነቱ እንኳን ቢበርድ ደግሞ ቀጥሎ ደግሞ ረሃብ አለ። ለምን እንደምታየው አልታረሰም፣ ምን አልተባለም። ከፍተኛ የኑሮ ውድነት አለ። ከዚያም በላይ ደግሞ በሽታ አለ። ይሄ ሁሉ የተቀነባበረ በሀገራችን ላይ የመጣውን መዓት ልናስወግደው የምንችለው ወደ እግዚአብሔር ስንለምን ነው፣ ስንማጸን ነው።
እግዚአብሔር ደግሞ በእውነት ከለመኑት የሚሰማ እውነተኛ አምላክ ነው። ሌላ በዚህ ቤተክርስቲያን ውስጥ ለጸሎት የተገኙት እማማ ወጤ አድማሱ ናቸው። በአሁኑ ሰዓት አገራችን ምን ላይ እንዳለች እያየን ነው፣ እየሰማን ነው። እና በጸሎት መዳን እንደምንችል እናምናለን። በሌላ በኩል ይህንኑ የሃይማኖት አባቶቻቸውን የጾምና ጸሎት አዋጅ ተግባራዊ በማድረግ ላይ እንደምትገኝ የገለጸችው የእስልምና እምነት ተከታይዋ ሀዋ መሐመድ ሀገሯ ከችግር እንድትወጣ በጸሎት እየለመነች መሆኑን ትናገራለች። እውነተኛ እምነት ዱዓ ለሁሉም ነገር መፍትሄ ነው የሚባለው እና ደግሞ በዘረኝነትም በምንም ነው ግጭት ላይ ኢትዮጵያ ላይ እየተፈጠረ ያለው ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ዘረኝነት ጥንብ ናት ብለዋል። ስለዚህ አሁን እየመጣብን ያለውን ነገር በዱዓ በጾም ነው ልናሳልፈው የሚገባው። ፈጣሪ እኔን ለምናችሁ ባዶቻችሁን አትሰዳችሁም ብለዋል። ስለዚህ እሱን ከለምን ምንም መፍትሄ የማይገኝበት ምክንያት የለም። ከወንጌል አማኞች መጋቤ ተመስገን አብርሃ የሃይማኖት ተቋማት ህብረት ያወጀው የጾምና የጸሎት መርሃ ግብር ወቅቱን የዋጀ ነው ብሏል። እንግዲህ በሀገር አቀፍ ደረጃ ኢትዮጵያ የሃይማኖት ተቋማት በሀገር አቀፍ ደረጃ አሁን በኢትዮጵያ ላይ በተከሰተው ችግር ጾምና ጸሎት አውጇል፣ የሃይማኖት አባቶች አውጀዋል። እውነት ነው፣ ሀገራችን ኢትዮጵያ አሁን ያለችበት ሁኔታ ዘርፈ ብዙ ችግር ውስጥ ነው ያለችው። ረሃብ አለ፣ ጦርነት አለ፣ መፈናቀል አለ። በየቦታው ሰዎች በየቀኑ የሰው ደም እየፈሰሰ ነው። ስለዚህ ለዚህ ደግሞ መፍትሄው እንደ ሃይማኖት ሰው እግዚአብሔር ነው ብለን ነው የምናምነው። ስለዚህ እግዚአብሔር ለሀገራችን ምሕረት እንዲያመጣ አሁን ሀገራችን ላይ የተከሰቱትን በጣም ከባድ ረሃብ፣ ችግር፣ መፈናቀል፣ ጦርነቶችን እንዲያስቆም እኛም ተቀብለን በየቦታው እየተጸለየ ነው። እግዚአብሔር ጸሎትን የሚሰማም የሚመልስ አምላክ ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ጸሎቶቻቸውን ለመስማት የተከፈቱ ናቸው ይላል። ስለዚህ የእግዚአብሔር ዓይኖች ወደ እኛ እንደሆኑ ጆሮዎቹም ደግሞ የእኛን ጸሎት ለመስማት የተከፈቱ እንደሆነ የእግዚአብሔር ቃል ይነግረናል። እሱንም አምነን ደግሞ እየጸለይን ነው። መልስም ደግሞ እንጠብቃለን፣ እናገኛለን። በኢትዮጵያ የሃይማኖት ተቋማት ህብረት የጠራው ሀገራዊ የጾምና የጸሎት መርሃ ግብር እስከ ጳጉሜ 5 ድረስ ይቆያል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ሀሪኬን አይዳ የተባለችው ከባድ የውቅያኖስ ወጀብ ርዝራዥ ያስከተለችውን ጉዳት ለመገምገም በዚህ ሳምንት ወደ ኒውዮርክና ኒው ጀርዚ ይጓዛሉ። በወዲያኛው ሳምንት እሁድ ሉዊዚያና የመታው ወጀብ ወደ ምስራቃዊው የጠረፍ አካባቢ አቅንቶ የብዙ ሰዎችን ህይወት ያጠፋ ጉዳት አድርሷል። ብዙ ሚሊዮኖች የኤሌክትሪክ ኃይል ተቋርጦባቸዋል። አራሽ አራብ ሳዲ ያጠናቀረውን ዘገባ ቆንጅታዬ ታቀርበዋለች። ኒውዮርክና ኒው ጀርዚ የሄሪኬን አይዳ ርዝራዥ ያደረሰውን ጥፋት የማጽዳቱን ስራ ተያይዘውታል። ባለፈው ሳምንት አይዳ ሉዊዚያናን ክፉኛ ደብድባለች። በብዙ ሚሊዮኖች የተቆጠሩ ነዋሪዎች የኤሌክትሪክ ኃይል ተቋርጦባቸዋል። ምናልባትም ለሳምንታት ላይቀጠልላቸው እንደሚችል ነው የተገለጸው። እንደ አውሮፓውያን አቆጣጠር በ2005 ዓ.ም ሄሪኬን ካትሪና ሉዊዚያናን ከመታቻት በኋላ በቀጠሉት 16 ዓመታት በፌዴራሉ መንግስት በተመደበ 14.5 ቢሊዮን ዶላር ወጪ የጎርፍ መከላከያዎች ተጠናክረው መሰራታቸውን አገረ ገዢው ይናገራሉ። ያም በመሆኑ የአሁኑ ወጀብ ያደረሰው ጉዳት ከዚህ የከፋ እንዳይሆን ለመከላከል መቻሉን ነው የሚገልጹት። ፕሬዚደንት ጆ ባይደን ሀሪኬን አይዳ ሉዊዚያና ላይ ያደረሰችውን ጉዳት ባለፈው አርብ በአካል ተገኝተው ተመልክተዋል። To date, we've also provided $100 million in direct assistance directly to እስካሁን ለሉዊዚያናና ነዋሪዎች በቀጥታ የሚሰጥ 100 ሚሊዮን ዶላር መድበናል። 5500 ዶላር ለእያንዳንዳቸው በየባንክ ሂሳባቸው ይገባላቸዋል። በአስቸኳይ ለሚያስፈልጋቸው ጉዳይ ሊያውሉት እንዲችሉ በማለት ነው። የአየር ንብረት ጉዳይ ሳይንቲስቶች የውቅያኖሱ ሙቀት እየጨመረ በሄደ መጠን ከባድ ማዕበልና ወጀብ እንደሚደጋግም መጠበቅ አለብን ብለዋል። የፕሬዝዳንት ባይደን ከፍተኛ አማካሪ የቀድሞ የሉዊዚያና ዲሞክራት የዩናይትድ ስቴትስ ምክር ቤት አባል ሲድሪክ ሪችመንድ በኤቢሲ ቴሌቪዥን ቀርበው በሰጡት ቃል የአየር ንብረት ለውጥን በሚመለከት እርምጃ መውሰድ የግድ ነው ብለዋል። Once in a century storms are starting to come almost every other year. They're bigger, they're stronger, they reap. እንዲህ ያለው በመቶ ዓመት አንዴ የሚከሰት ከባድ ዝናብ አሁን በየዓመቱ ማለት በሚቻል ደረጃ እየተደጋገመ መምጣት ጀምሯል። ዶፉም ከፊተኞቹ በመጠኑ የገዘፈ ከመሆኑም ሌላ የሚመጣውም በበለጠ ኃይል ነው። ስለሆነም ከቀደሙቱ የበለጠ ጉዳት ያስከትላል።
የአየር ንብረት ለውጥ ኒውዮርክ፣ ኒውጀርዚ እና ፔንሲልቬኒያ ላይ እያደረገ ያለውን ልናጤን ይገባል ብለዋል ሴድሪክ ሪችመንድ። ስለዚህም እኛም ለጉዳዩ መፍትሄ ለማምጣት የሚያስፈልጉትን ህጎች ማውጣት ላይ እንሰራለን ብለዋል። ለአሁኑ ግን ደቡብ ሉዊዚያና ላይ ሚሊዮኖች መብራት የላቸውም። በየነዳጅ ማደያው ረጃጅም ሰልፍ በብዛት ይታያል። በርካታ መኖሪያ ቤቶች በጄኔሬተር እየተጠቀሙ ነው። የሉዊዚያና ሪፐብሊካን ሴኔተር ቢል ካሲዲ ፌዴራሉ መንግስት ስለሰጠው ምላሽ አመስግነዋል። ተጨማሪ እርዳታ እንደሚያስፈልግም አክለው ገልጸዋል። የፌዴራሉ መንግስት አጋር ተቋማት ደርሰውልናል፣ ለዚያም አመሰግናቸዋለሁ። የሆነ ሆኖ አሁንም ነዳጅ ያስፈልገናል፣ የኤሌክትሪክ ኃይልም መኖሪያ ቤቶችም ያስፈልጉናል። ከዚያ በማስከተል ደግሞ በሁለቱ ፓርቲዎች ትብብር ለዘለቄታው መሰረተ ልማትን የተመለከተ ህግ ማሳለፍ ይኖርብናል። በሌላ በኩል ግን ሰውን እስከ መስከረም 29 ኤሌክትሪክ አይቀጠልልህም ብለነው ስናበቃ ግድ የለህም ሁኔታዎች ይሻሻላል ብሎ ማጽናናት ይከብዳል። ሄሪኬን አይዳ ባስከተለችው ከባድ ዝናብ፣ ጎርፍና አውሎ ንፋስ በሀገሪቱ ዙሪያ የሞቱት ሰዎች ቁጥር እስካለፈው ቅዳሜ ቢያንስ 65 የደረሰ ሲሆን ሉዊዚያና የ12 ሰዎች ሕይወት መጥፋቱን መዝግባለች። ኒውዮርክ፣ ኒውጀርዚ እና ፔንሲልቬኒያ ቢያንስ 40 ሰዎች ሞተዋል። የኒውጀርዚዋ ማንቪል ከተማ ነዋሪዎች በከባድ ዝናብና ጎርፍ የደረሰውን ጥፋት እያጸዳዱ ናቸው። ከነዋሪዎቹ አንዱ ሻዛብ የሆነውን ማመን አቅቶኛል ይላሉ። ማንዌል ኢዝ ክሬዚ ራይት ናው ላይክ ኢትስ አ ሎት ኦፍ ፒፕል ሃርድ ወርኪንግ ፒፕል አር ሊቪንግ ሂር። ማንቪል ጉድ ሆናለች። በርካታ ታታሪ ሰራተኞች የሚኖሩባት፣ ሁሉም የሚረዳዳባት በጣም ግሩም ከተማ ነች። አሁን ይሄ ነገር ከየት መጣ ሳንል በድንገት መጣብን። ቤቴን ያጋዛኝ አሻሻጭ አካባቢው ትንሽ ጎርፍ ሊያሰጋው እንደሚችል ጠቀስ አድርጎልኝ ነበር፣ ነገር ግን ያንተን ቤት ፈጽሞ የሚያገኘው አይመስለኝም ነው ያለኝ ይላሉ ሻ። ያም ባለኝ በስምንት ወሩ አይዳ መታ ለስራ የምጠቀምባቸውን መኪናዎች አወደመቻቸው። ቤቴም በአራት ሜትር ከፍታ በጎርፍ ተጥለቅልቋል ብለዋል። ኢትዮጵያ ወደ ኬንያ ሲዘዋወር የነበረ 780 ኪሎ ግራም ካናቢስ የተሰኘ አደንዛዥ እጽ መያዙን የኢትዮጵያ ጉምሩክ ኮሚሽን አስታወቀ። የኮሚሽኑ የሐዋሳ ቅርንጫፍ ጽህፈት ቤት የአደንዛዥ እጽ ዝውውር መቆጣጠሪያ አስቸጋሪ የሆነ መምጣቱንም አስረድቷል። የሐዋሳው ዘጋቢያችን ዮናታን ዘብዲዮስ ተጨማሪ ሪፖርት ያስደምጠናል። የቅርንጫፍ ጽህፈት ቤቱ የህግ ተገዥነት ምክትል ስራ አስኪያጅ አቶ ሁደሳ ለማ በከባድ ጭነት ማመላለሻ ተሽከርካሪ ከኢትዮጵያ ወደ ጎረቤት ሀገር ኬንያ ሲሻገር የነበረ 780 ኪሎ ግራም አደንዛዥ እጽ መያዙን አስታውቀዋል። ሲያዝም ከላይ ብሎኬትን በሽፋንነት በመጠቀም ከውስጡ ሀሺሽ ወይም ካናቢስ ተብሎ የሚታወቀውን አደንዛዥ እጽ ጭኖ ለማለፍ ሲሞክሩን የተያዙት በወቅቱ ሲያዝም በተረኛ ፈታሾችና በወቅቱ የነበሩት ፌዴራል ፖሊስ አማካኝነት ሀሺሹ ቁጥጥር ስልውርች እንቅስቃሴውም ከጊዜ ወደ ጊዜ የተለያዩ አይነት ዘዴዎችን እየተጠቀሙ ለማውጣት የምንቀሳቀሱበት ሁኔታ ነው ያለው። አልፎ አልፎ ከላይ ሽፋን ይጠቀማሉ። አልፎ አልፎ ደግሞ ነዳጅ በማስመሰል በቦቴ አይነት ጭነት ይዞ ለመሄድ ይጠቀማሉ። አንዳንዴ የፍጆታ እቃዎችን በሽፋንነት እየተጠቀሙ እንዳይታይ ከላይ እየሸፈኑ ወደ ኬንያ ለመውሰድ እንቅስቃሴዎች ይታያሉ። አቶ ደሳ የአደንዛዥ እጹን ዝውውር ማስቆም አልተቻለም ስሉም ተናግሯል። መቆጣጠር ስራው ጥረት እየተደረገ ቢሆንም አጠቃላይ ከፍሰቱ አንጻር ቁጥጥሩን ኦቨርኦል ማሸነፍ አልተቻለም። በተለይ ምርቱ የምመረትበት አካባቢ ብዙ ስራዎች ይጠብቃል። የአካባቢው መስተዳደር ምርቱ የምመረትበት አካባቢ ተገቢውን ክትትል በማድረግ ከምርቱ ጅማሮ ጀምሮ መቆጣጠር ብቻል ጠቃሚ ነው የሚሆነው። ባለ መረጃ መሰረት እነዚህ ሀሺሽ ይመረታሉ ተብሎ የሚታሰብባቸው የሻሸመኔ አካባቢ ዛሬ የተያዘውንም የካናቢሱን ግምታዊ ዋጋም ተናግሯል። ጋምቦ ወይም ኬንያ ቦርድ የሚሸጥበትን የአምና ዋጋ ብንወስድ 780 ኪሎ ግራሙ ወደ ዋጋ ሲዞር ከ3.2 ሚሊዮን ግምታዊ ዋጋ በላይ ያወጣል ማለት ነው። የኬንያ መነሻ ዋጋ ወስደን ብንወስ ይህን ሊያወጣ የሚችል ነው ዛሬ የተያዘው። የተገባደረ ባለው በ2011 ዓመተ ምህረት ብቻ በቁጥጥር ስር አውለናል ያሉትን የካናቢስን መጠን ሲገልጡ በኢትዮጵያ ውስጥ ህጋዊ የአንድ ኪሎ የእጹ ዋጋ ባለመኖሩ በኬንያ ዋጋ ተናግሯል። ይሄ የመጀመር አይደለም፣ በየጊዜው ይያዛል። እንዲሁም ፍሰቱ ከጊዜ ወደ ጊዜ መጨመሩ ነው መረጃዎቻችን የሚያሳዩት። ወደ 180 ሚሊዮን እና ከዛ በላይ ግምታዊ ዋጋ ያላቸው ሀሺሾች ናቸው የተያዙት ማለት ነው። እንቅስቃሴውም ይሄ ሁሉ ከመሀል ሀገር ወደ ኬንያ ሲደረጉ አብዛኛው በዲላ መስመር፣ አልፎ አልፎ ደግሞ በአርባ ምንጭ አድርጎ በኮንሶ መስመር
እርስ በርስ እንቀሳቀሱ ነው ተያዙ የመጀመሪያ ጊዜያችን ሳይሆን በየጊዜው ቁጥጥር ተደረገባቸዋል ይያዝባቸዋል ቁጥጥሩ የተነከረ ቢሆን በዛው ልክ ግን ገበያ ፍላጎቱ ኬንያ አካባቢ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው ያለው ከኢትዮጵያ የምንነሳው የካናቪስ የተሰኘ ደንዛዥ እጽ መዳረሻው አፍሪካ አውሮፓና የተለያዩ ሌሎች ሀገራት መሆናቸውንም አቶ ሁዴሳ ተናግሯል በግለሰብ ደረጃም ሆነ በአገሪቱ ላይ ያስከተለ ነው ያሉትንም ጉዳት አብራርተዋል ዜጋን ይጎዳን የኢኮኖሚ ጉዳት ያመጣል የፖለቲካ ኢንስታቢሊቲ ያመጣል የደነዘዘ ሰው የሚሰራው ነገር አቅ ከዚህ ጋር ተያይዞ ከኢትዮጵያ ተጭኖ ንበልና ኬንያ ሄደው ሆነ ያገር ተያዘ ሲባል በአገር ግንባታ ላይ ምን ያክል ኔጌቲቭ ኢምፓክት እንዳለው ማየት ይቻላል ሰው እንደዚህ አይነት ጎጂ የሆኑት እጾች ሲንቀሳቀሱ የሁሉም ሰው ርብርብ ተካቶበት ማሸነፍ እጅግ በጣም ጠቃሚ ነው የሚሆነው ህብረተሰቡ ማንኛውም እጽ ሲመረትም ሆነ ሲዘዋወር ካገኙ ለመስሪያ ቤታቸውና ለህግ ተቋማት እንዲጠቁሙም ጠይቀዋል ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ዩናይትድ ስቴትስ በየአመቱ በመስከረም ወር የመጀመሪያ ሰኞ የሰራተኞች ቀን ታከብራለች። እለቱ በሀገሪቱ የሚገኙ ሰራተኞችና ለዩናይትድ ስቴትስ ኢኮኖሚና ማህበራዊ እድገት ያበረከቱት አስተዋጽኦ የሚከበርበት እለት ነው። የሰራተኞች ቀን አከባበር የሚጀምረው የኢንዱስትሪ መስፋፋትን ተከትሎ በርካታ የእድገት ለውጦች በታዩበት 19ኛው መቶ ክፍለ ዘመን ነው። በወቅቱ በአሜሪካ ይካሄድ የነበረው የእርስ በርስ ጦርነት እንደ አውሮፓውያን አቆጣጠር በ1865 ከመጠናቀቁ በፊት በተለይ በሰሜን ምስራቅ የሚገኙ የዩናይትድ ስቴትስ ከተሞች ከእርሻ መር ኢኮኖሚ ወደ ኢንዱስትሪ ተሸጋግረው ነበር። አዳዲስ የፈጠራ ግኝቶችም የጉልበት ሥራ በማሽኖች እንዲተኩ ያስቻሉ ሲሆን በፍጥነት እየተስፋፉ የሄዱት የባቡር ሐዲድ ግንባታዎች ቁሳቁሶች ወደ ተለያዩ ፋብሪካዎችና ገበያዎች በቀላሉ እንዲሰራጩ አግዘዋል። እነዚህ ለውጦች ሰራተኞች በከፍተኛ ሁኔታ እንዲፈልሱ ያደረገ ሲሆን በተለያዩ የገጠር ክፍሎች የሚኖሩ ሥራ ፈላጊ አሜሪካኖች የኢንዱስትሪ ከተማው ደነበሩት ኒውዮርክ ቺካጎና ፒትስበርግ የመሳሰሉ ከተሞች መምጣት ጀመሩ። ጎን ለጎንም አዲስ ሥራ ለማግኘትና ኑሯቸውን ለማሻሻል የሚፈልጉ በርካታ ስደተኞች በተለይ ከአውሮፓ በከፍተኛ ሁኔታ እየጎረፉ ነበር። የአሜሪካ ኢኮኖሚ እያደገ በሄደ ቁጥር በሺዎች የሚቆጠሩ ሰዎች በየፋብሪካው በቀን 12 ሰዓት በሳምንት 7 ቀን እጅግ አስቸጋሪና አደገኛ በሆነ ሁኔታ ውስጥ ዝቅተኛ ደሞዝ እየተከፈላቸው መስራታቸውን ቀጠሉ። ከዛም ባለፈ እድሜያቸው እስከ 5 ዓመት የሚደርሱ ህፃናትን አዋቂዎች በሰዓት ከሚከፈላቸው 20 ሳንቲም እጅግ ባነሰ ክፍያ ማሰራት እየተለመደ መጣ። ቀስ በቀስ ግን አሰሪዎች የተሻለ ክፍያ እንዲከፍሉና የሥራ ቦታዎችን ሁኔታ እንዲያሻሽሉ ለመደራደር እንዲቻል የሰራተኛ ማህበራት መደራጀትና የተለያዩ እንቅስቃሴዎችን ማድረግ ጀመሩ። በተለያዩ ግዚያት የሚያዘጋጇቸው ስብሰባዎችና የሥራ ማቆም አድማዎችም አድማውን በሚያካሂዱ ሰራተኞችና አድማ በታኞች መካከል በሚደርስ ግጭት ምክንያት አብዛኛውን ጊዜ ወደ ሁከት ይቀየራሉ። እንደ አውሮፓውያን አቆጣጠር በመስከረም 5 1882 ዓመተ ምህረት በተካሄደ ተቃውሞ በኒውዮርክ ከተማ የሚኖሩ 10000 ሰራተኞች ያለ ክፍያ ፈቃድ በመውሰድ ከከተማው ማዘጋጃ ቤት ተነስቶ መዳረሻውን በመናፈሻ ቦታ ያደረገ ጉዞ አካሄዱ። ይህ ቀን የመጀመሪያው የሰራተኞች የረፍት ቀን ተብሎ ተቆጠረ። ከዛን ቀን ወዲህም የሰራተኞች የረፍት ቀን በይፋ እንዲካሄድ በቀረበው ጥያቄ ላይ የመንገድ ላይ ሰልፍና ለሰራተኞችና ለቤተሰቦቻቸው የመዝናኛ አከባበሮች እንዲካተቱበት ሐሳብ ቀረበ። ይህ በየአመቱ የሚከበረው የሰራተኞች ቀን የበጋው ወቅት የሚያበቃበት ይፋዊ ቀን ተደርጎም ይቆጠራል። ለመጀመሪያ ጊዜ ሲከበር በታቀደው መሰረትም እስካሁን በዓሉ በተለያዩ ሰልፎችና ቤተሰቦች አንድ ላይ ተሰባስበው ሽርሽሮችንና የተለያዩ ድግሶችን በማዘጋጀት ይከበራል። የሰራተኞች ቀን ብሔራዊ በዓል ሆኖ እንዲከበር እንደ አውሮፓውያን አቆጣጠር በ1894 የቀረበውን ረቂቅ ሕግ በፊርማቸው ያጸደቁት ፕሬዝዳንት ግሮቨር ክሊቭላንድ በወቅቱ ሲናገሩ እውነተኛ የአሜሪካዊነት ስሜት ለሰራተኞች ለሚሰጥ ክብርና ይህ ክብር በከፍተኛ ልፋት ለመገኘቱ እውቅና ይሰጣል። ዓለም ዋንጫ የማጣሪያ ጨዋታ ማድረግ የጀመረው የኢትዮጵያ ብሔራዊ ቡድን በጋና አቻው የተሸነፈ ሲሆን ሁለተኛ ጨዋታውን ከዚምባብዌ ጋር ነገ በባህር ዳር ያደርጋል። ፖርቹጋላዊው ኮከብ ክርስቲያኖ ሮናልዶ ስሙን በዓለም የድንቃ ድንቅ መዝገብ አስፍሯል። እነዚህንና ሌሎች የሰኞ ምሽት ስፖርታዊ መረጃዎችን ኬኔዲ አባተ ከአዲስ አበባ እንደሚከተለው አድርሶናል። We'll be right back.
የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ የምድብ ማጣሪያ ባለፈው አርብ ከጋናቸው ጋር ያደረገውን ጨዋታ 1-0 ተሸንፏል። የጋና ብሔራዊ ቡድን በሀገሩ ያደረገውን ጨዋታ 35ኛው ደቂቃ ላይ ሙባረክ ዋካሶ ከኢትዮጵያ ግብ ክልል ውጪ ከረጅም ርቀት ላይ አክሮ በመምታት ባስቆጠረው ግብ ነው 1-0 ያሸነፈው። የዋሊያዎቹ ግብ ጠባቂ ተክለ ማርያም ሻንቆ ለግብ ያልተጠበቀ ኳስ መቆጣጠር ተስኖት ኳሷ በእግሮቹ መሃል አልፋ ነው መረብ ላይ ያረፈችው። ግቧ ከተቆጠረ ከሁለት ደቂቃዎች በኋላ የኢትዮጵያ ብሔራዊ ቡድን ያገኘውን ቅጣት ምት ጌታነ ከበደ ወደ ጎል ቢመታም ግብ ጠባቂው አፎሪ ሪቻርድ ኳሱን በቀላሉ የመለሰ ሲሆን የመጀመሪያው አጋማሽ ቀሪ የጨዋታ ክፍለ ጊዜ ተጨማሪ ሙከራ ሳይታይበት ተጫዋቾቹ ረፍት ወጥተው ወደ መልበሻ ክፍላቸው አምርተዋል። ከረፍት መልስ ግብ ጠባቂውን ተክለ ማርያም ሻንቆን በፋሲል ገብረ ሚካኤል እንዲሁም አማካዩን ታፈሰ ሰለሞንን በመስዑድ መሐመድ ቀይሮ ሁለተኛውን የጨዋታ ክፍለ ጊዜ የጀመረው የኢትዮጵያ ብሔራዊ ቡድን ውጤት ለውጥ ግን ማምጣት አልቻለም። ወደ ጎል ክልል የመቅረብ ድክመት የተስተዋለባቸው ዋሊያዎቹ ጨዋታውን በጠባብ ውጤት ቢሸነፉም በኳስ ቁጥጥር ግን ከስመ ጥሩ የጋና ብሔራዊ ቡድን ጋር የተቀራረበ ክህሎት አሳይተዋል። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን ኳታር ለምታስተናግደው የዓለም ዋንጫ ለማለፍ በምድብ 7 ከጋና፣ ደቡብ አፍሪካና ዚምባብዌ ጋር የተደለደለ ሲሆን ሁለተኛ የማጣሪያ ጨዋታውን ነገ ከዚምባብዌ አቻው ጋር በባህር ዳር ዓለም አቀፍ ስታዲየም ያደርጋል። ለዚህ ጨዋታም ከትናንት በስቲያ ምሽት ከጋና የተመለሰው የኢትዮጵያ ብሔራዊ ቡድን እንዲሁም በተመሳሳይ ቀን አዲስ አበባ የገባው የዚምባብዌ አቻው በባህር ዳር ዝግጅት በማድረግ ላይ ናቸው። በኮቪድ-19 ወረርሽኝ ምክንያት ለአንድ አመት የተራዘመው የቶኪዮ 2020 ኦሎምፒክ ትናንት እሁድ በተካሄደ የፓራሊምፒክ ጨዋታዎች የመዝጊያ ስነ ስርዓት ፍጻሜውን አግኝቷል። በውድድሩ የተሳተፈው የኢትዮጵያ ፓራሊምፒክ ብሔራዊ ቡድን ውድድሩን አጠናቆ ከመዝጊያ ስነ ስርዓቱ አንድ ቀን ቀደም ብሎ ቅዳሜ ነሐሴ 29 ጠዋት ላይ ከቶኪዮ ወደ ሀገሩ ሲመለስ አቀባበል ተደርጎለታል። በቶኪዮ 2020 ፓራሊምፒክ ውድድር ኢትዮጵያ 3 አትሌቶችን ያሰለፈች ሲሆን አንድ የወርቅ ሜዳሊያና ዲፕሎማ በማግኘት ሜዳሊያ ካገኙ ሀገራት ተርታ ተሰልፋ በ59ኛ ደረጃ ነው ውድድሩን የጨረሰችው። በ1500 ሜትር በመወዳደር ለኢትዮጵያ በፓራሊምፒክ ታሪክ የመጀመሪያውን ወርቅ ያስገኘችው አትሌት ትግስት ገዛኸኝ ቦሌ አውሮፕላን ማረፊያ በተደረገው የአቀባበል ስነ ስርዓት ወቅት ለጋዜጠኞች በሰጠችው አስተያየት ለፓራሊምፒክ ውድድር ትኩረት እንዲሰጥ ጥሪ አቅርባለች። ፓራሊምፒክ ብዙም እውቅና የለውምና ከዚህ በኋላ ባለው ሁሉም ሰው መንግስትም ሆነ ማንኛውም ኢትዮጵያዊ ሰው ተረድቶትና አውቆት የፓራሊምፒክን እንዲደግፍ እላለሁ። ቢደግፍ ጥሩ ነው። ያው እኛ 3 ሆነን እኔን ካመጣ ከዚህ በኋላ ደግሞ በጣም ብዙ መስራት የሚችሉ ውጤት ማምጣት የሚችሉ ልጆች ስላሉ ለነሱም እድል እንዲሰጣቸው ማንኛውም ሰው ድጋፍ ቢሰጥ ጥሩ ነው። የቶኪዮ 2020 ፓራሊምፒክ ጨዋታዎችን ቻይና፣ ታላቋ ብሪታንያና ዩናይትድ ስቴትስ በቅደም ተከተል ከአንደኛ እስከ 3ኛ ያለውን ደረጃ ይዘው ሲያጠናቅቁ አዘጋጇ ጃፓን 11ኛ ደረጃን ይዛ ውድድሩን ጨርሳለች። ትናንት በፖላንድ ካውዥፍ በተካሄደ የዓለም አትሌቲክስ ኮንቲኔንታል ጎልድ ውድድር ወጣቱ አትሌት ታደሰ ወርቁ በ3000 ሜትር ሲያሸንፍ በሴቶች 1000 ሜትር ደግሞ ሂሩት መሸሻ ሁለተኛ ወጣለች። አትሌት ታደሰ ወርቁ የ3000 ሜትር ውድድሩን 7 ደቂቃ ከ36 ሰከንድ 47 ማይክሮ ሰከንድ በሆነ ሰዓት ሲያጠናቀቅ ሁለት የሞሮኮ አትሌቶች ሁለተኛና ሶስተኛ ደረጃን ይዘው ተከትለውት ገብተዋል። በውድድሩ የተሳተፉት ሌሎች ኢትዮጵያውያን አትሌቶች ሀፍቱ ተክሉና ድንቅ ዓለም አየ ለአራተኛና ስድስተኛ ደረጃን ይዘው አጠናቀዋል። በቅርቡ በኬንያ በተካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና በ3000 ሜትር የወርቅ በ5000 ሜትር ደግሞ የብር ሜዳሊያ ያሸነፈው አትሌት ወርቁ ኢትዮጵያ ተስፋ የጣለችበት ተተኪ አትሌት ነው። በ1000 ሜትር የሴቶች ውድድር የተሳተፈችው አትሌት ሂሩት መሸሻ ደግሞ ሁለተኛ ሆና ውድድሯን አጠናቀቀች። በዚህ ውድድር አሸናፊ የሆነችው የታላቋ ብሪታንያ አትሌት ጂሚ ሪኪ ናት። ለኳታር 2022 የዓለም ዋንጫ የምድብ ማጣሪያ ጨዋታዎች በተለያዩ አህጉሮች መካሄዳቸውን ቀጥለዋል። በትናንትናው ዕለት የተለያዩ የአውሮፓ ሀገራት የምድብ ማጣሪያ ጨዋታዎችን ያደረጉ ሲሆን ጀርመን አርሜኒያን 6-0፣ ፖላንድ ሳን ማሪዮን 7-1፣ እንግሊዝ አንዶራን እንዲሁም ስፔን ጆርጂያን 4-0 በሆነ ተመሳሳይ ውጤት ያሸነፉባቸው ጨዋታዎች ከፍተኛ ጎል የተቆጠረባቸው ናቸው። ትናንት በተደረጉ ሌሎች ጨዋታዎች ቤልጅየም ቡልጋሪያ፣ አልባኒያ ዌልስና ሮማኒያ
ተጋጣሚዎቻቸው ሲለቱ ስዊዘርላንድ ከጣሊያን፣ አይስላንድ ከሰሜን መቄዶንያ እንዲሁም ኮሶቮ ከግሪክ አቻ ተለያይተዋል። የአውሮፓ ሀገራት የማጣሪያ ውድድሩን በ10 ምድቦች ተደልድለው በማካሄድ ላይ ሲሆኑ አህጉሪቱ 13 ሀገራትን ለቀጣዩ የዓለም ዋንጫ ታሰልፋለች። የላቲን አሜሪካ ሀገራትም የማጣሪያ ውድድሮችን በማድረግ ላይ የሚገኙ ሲሆን ትናንት በብራዚልና በአርጀንቲና መካከል ሊደረግ የነበረው ጨዋታ ሊጀመር ደቂቃዎች ሲቀሩት 4 የአርጀንቲና ተጫዋቾች የኮቪድ-19 ህጎችን አላከበሩም በሚል ጨዋታው ተሰርዞ ለሌላ ጊዜ ተላልፏል። በእንግሊዝ የነበሩ 4 አርጀንቲናውያን ተጫዋቾች በብራዚል የኮቪድ-19 መከላከል ህግ መሰረት ለ14 ቀናት ራሳቸውን ማግለል ነበረባቸው፣ ነገር ግን ይህን አላደረጉም በሚል ነው የብራዚል ጤና ባለስልጣናት ባለቀ ሰዓት ጨዋታው እንዳይካሄድ ወደ ሜዳ ገብተው በጠየቁት መሰረት ውድድሩ እንዲራዘም የተወሰነው።